ነገሬ የሞተ የበሰበሰ የሸተተ ዛሬ ግን ኢየሱስ እንዳላዛር አስነስቶት ቤቴን አሸብርቆታል። ኢየሱስ ጌታ ነው። ወገቧን ታጥቃ ገንጀራ ነው ገንጀራ ይዛ ነው ሰይጣን ስታሳድደው የነበረው ዛሬ ለክብር ያበቃችልን። እኔ ቂቤ ልቀባቸው ነበር ንጹህ ቂቤ አጣው ሁለቱንም እኔ ግን ሮጥኩኝ ያልገባሁበት ያላንኳኳሁት በር የለም ፈራኋቸው አለ ገና በፍርሃት ነው አይሆንም የእግዚአብሔር ሰው ሲሱቅ አይታችሁታል ደስ ይላል እንደዚህ ብሎ ሳቀ ማርያምን ይዞ እንደዚህ ብሎ ሳቀ እናቶች ቁብ እድር ብላችሁ ትታችሁ እግዚአብሔር ቤት ነው 2014 የጫት መወጠር ሳይሆን የሥራ ዘመን ነው በሳምንት በሳምንት ኮኖ ቴሌቪዥን ላይ የምታየው እንኳንም ሳቁብኝ አሁን ኢንተርናሽናል ነው በቃ አዎ የእግዚአብሔር ሰው ብዙ ቃል አለኝ እኔ ነኝ እንደዚህ ያሳመረኝ ኢየሱስ የእግዚአብሔር ሰው የማሚ ስጦታ ነው የእግዚአብሔር ሰው እናቱ እናቶች ነው አሁን ምን ስለ እናቶች ነው የምናገረው እኔ ስላለፍኩበት ማለት ነው የእግዚአብሔር ሰው እናቱ ወገቧን ታጥቃ ገንጀራ ነው ገንጀራ ይዛ ነው ሰይጣን ስታሳድደው የነበረው ዛሬ ለክብር ያበቃችልን እግዚአብሔር ስሙ ይባረክ አልተኛችም አልቆመችም በቃ መንበርከክ ነው ስራዋ መሰለኝ ይሄንን የመሰለ ሰው ያቀባችልናኛ እግዚአብሔር ይባርካ ዛሬ ይለችም ቀጣይ ደግሞ ማሚዬ ናት ያንተ ዋስትናክ ማለት ነው እኔ ቂቤ ልቀባቸው ነበር ንጹህ ቂቤ አጣው ሁለቱንም አይ ማሚ ትምጣ በጭብጨባ ተቀበሉልኝ እሺ ጭብጨባ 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 ቂቤ ልቀባቸው ብዬ ንጹህ ቂቤ አጣሁ አንዱ የማሚ ነው አንዱ ያንቺ ነው አሜን አሜን ይገባታል በተለይ እናቱ እናቶች ይሆናችሁ እስቲ ልጆቻችሁን እነሱ አይምጡ እናንተ እንደኔ ድከሙላችሁ እስቲ እንደኔ ደስ ይበላችሁ ስራ ካልሰራ ካልተማረ ወልደን እኮኛ ተጠያቂ ነን በእግዚአብሔር ፊት እግዚአብሔር ይጠይቀናል እኔ ግን ሮጥኩኝ ያልገባሁበት ያላንኳኳሁት በር የለም እንኳንም አንኳኳው እንኳንም ተሳቀብኝ እንኳንም አሳፈሩኝ እሺ አይዞሽ ቢሉኝ ኖሮ ያ አይሳካልኝም ነበር የእግዚአብሔር ሰው ቢሮአቸው እዛ ጋር ነበር ቢሮ ከዛ ጋር ሲወጣ እንግዳም ነበር የእግዚአብሔር ሰው አልኩት በቦርሳዬ ማሊያ ይዤ ነው የመጣሁት ልጄ ኳስ አንደኛው ማለት ነው የእግዚአብሔር ሰው የሁሉም ተሳክቶ ይለ ይሄ ደግሞ ኳስ ይያለ ትምርቱን ትቷል ከ12ኛ ክፍል ጀምሮ ከዛ ማሊያውን ስርቅ አርጌ ይመጣውና ሲወጣ እግሩ ላይ ወደኩና የእግዚአብሔር ሰው ጸልይልኝ አልኩት እንደዚህ ማሊያውን በእጁ ያዘና የእግዚአብሔር ሰው ሲሱቅ አይታችሁታል ደስ ይላል እንደዚህ ብሎ ሳቀ ማሊያውን ይዞ እንደዚህ ብሎ ሳቀ የሆነ ነገር እንደሆነ ገባኝ ተቀብየው ይዤ ሄድኩኝ ልጁን ደብቄ ነው ማሊያውን ያመጣሁት ከዛ ባለፈው ተመዘገበ ሊመዘገብ ሲሄድ ምን አሉት ምንድነው መከላከያ ነው አለና አይሆንም ሰዓት አሳልፈሃል አሉኝ አለ አትዘን እግዚአብሔር አንተን እኮ ኢትዮጵያ ውስጥ አይደለም ኢንተርናሽናል ነው ብዬ አጽናናውት ከዛ ሳቀ እግዚአብሔር ደግሞ መቶ ቃል አገልጋዮች ሲያስተምሩ ተቀበሉ ይዛችሁም ትሄዱ ነገር አለ ከዛ እግዚአብሔር ሰው መቶ ደግሞ አጸናው ያን ቃል ልክ በዛ ቃል ላይ እንዳጸና በቤት ሄድኩኝና ፍቃድ ነው ወይ ብለህ እግዚአብሔርን ጸልይ አልኩት መጽሐፍ ቅዱስ ያነባል ይጸልያል እንዲሆንለት አይደለም ልጁ እንደዛ ነው ባህሪው ከዛ ጌታ ሆይ ፍቃድ ነው ወይ ብለ ጠይቀው አልኩት ከዛ በማግስቱ በጣም ግዙፎች ናቸው ኮኔኩ አልመጥናቸውም አለ እኔ እዚህ መጥቼ ቃል ይዤ ሲሄድ እንዴት ሆነልስ ነው እነሱ እኮ በጣም ግዙፎች ናቸው አልሆነልኝም ፈራኋቸው አለ ገና በፍርሃት ነው አይሆንም አንተ በል አትፍራ ሰይጣን ነው እንደዚህ የሚል አትችልም የሚልክ በርታ አንተ አልኩት በርታ ስለው እሺ አለ ፈገግ ብሎ ከዛ ከአርብ ዕለት እንደዛ ሆነ መጨረሻ ላይ አርብ ቀዳሜ እሁድ ለት ሄደና ተመዘገበ እማ ተቀበሉኝ እኮ አለ አሜን ግን የሆነው የዛለት አይደለም ያለፈው የዛለት ሳይሆን የእግዚአብሔር ሰው ከዛ ሲወጣ ማሊያውን ይዞ
እንደዚህ ብሎ ፈገግ ብሎ ሳቀ። እኔ ያኔ ውስጤን ወረረኝ በቃ የሆነ ነገር እንደሆነ አወኩ። ሆነ በቃውን የልጆቼ ነገር እግዚአብሔር ሰው አለቀ በቃ። እንዲ ነው እንግዲህ እግዚአብሔር ዘበን የሚልላችሁ ወይ ኢየሱስ። እኔ በልጆቼ ብቻ ደስ ይበለኝ፣ ሌላው ከንቱ ነው። እናቶች እቁብ ድር ብላችሁ ትታችሁ እግዚአብሔር ቤት ነው። ايه حيمانو تيلي لبت مسلم منو كريستيان منو لجو تشاچو ايمتو انانتا نو نو انانتا اسملتواچو ان زاري طوات اغزابير سو سمتا اني وطاتوچون بتام نو مودو نصاغرواچو اندابشي ايزواچو منامنالو كن منالوي مامي يصلي لني انچ بتيجب بوتاو سجنيالو اني دالن يا بادواچو نا هيدو اه سلازي يا لجو تشي القوال لجو تشاچون اسملتو 2014 የጫት ሞጠር ሳይሆን የሥራ ዘመን ነው። አዎ ለወጣቶች እኔ የእግዚአብሔር ሰው መስክሩ ሲላችሁ ለምን ትፈራላችሁ? ይሁን ደኔ በሳምንት ኮኖ ቴሌቪዥን ላይ የምታዩ ይተባረክ የእግዚአብሔር ሰው። አንተ ባትኖርልኝ ኖሮ ማሚ ባታስመልጥህ ኖሮ እንዴት ሆነ ነበር? እንኳንም ሳቁብኝ፣ እንኳንም ሰርጋል ጠሩኝ፣ እንኳንም አሳፈሩኝ። ይሄው ለዛሬ ክብር በጥክቻለሁ። አሁን ኢንተርናሽናል ነው በቃ። አዎ እግዚአብሔር ሰው ብዙ ቃል አለኝ። እውነት ሸት የለም እዚህ። እውነት ይዛችሁ ነው የምትሄዱት። እኔ ነኝ እንደዚህ ያሳመረኝ ኢየሱስ። ነገሬ የሞተ የበሰበሰ የሸተተ፣ ዛሬ ግን ኢየሱስ እንዳላዛር አስነስቶት ቤቴን አሸብርቆታል። ኢየሱስ ጌታ ነው። ከባዱ ኔታ ነበር። ወደ እስር ቤት ሄደው ነበር። ባለቤቴ ሰርች ሲያረክ ጂፒኤስ የሚል ነገር አየ። እስቲ ይሄን ነገር ከፋተው አልኩት። ልክ 12 ሰዓት ላይ እየመጣው ነው። እግዚአብሔር ሰው አገልግሎት ነበር። በጣም ደስ አለኝ። ሁለተኛ ሲደውልልኝ 3 ሰዓት ተኩል ሆኗል ከምሽቱ ማለት ነው። ታመም ነበር በጣም በቃ በግራም በቀኝም መተኛት አልችልም። ቢጃማና ፎጣ አዘጋጅልኝ ሻወር ወስዳለሁ ብሎኝ እየጠበኩት ያለ ተነሳ። ለቀስኩኝ በቃ በበዓል ብቻዬን ልሆን ነው ብዬ በጣም ተሰማኝ። በጀርባዬ መተኛት አልችልም፣ ይከፈላል ጀርባዬ። በቲቪ ጅንጭኜ በቃ እግዚአብሔር ይሄ ነገር በሽምግልና አልቆ ስሜ መንደሪን ባላላ የመጣሁት ካዋሳን የሆነልኝ መጀመሪያ ልክ ኢትዮሳት ወደ ኢትዮሳት እየተቀየረ ያለ የዛን ሰሞን አከባቢ ነው። ባለቤቴ ሰርች ሲያረክ ጂፒኤስ የሚል ነገር አየ። እስቲ ይሄን ነገር ከፋተው አልኩት። ሲከፍት የሱ እግዚአብሔር ሰው አገልግሎት ነበር። በጣም ደስ አለኝ። ከዛ የሆነልኝ ኩላሊት ጠጠር ታብየም ታመም ነበር። በጣም በቃ በግራም በቀኝም መተኛት አልችልም። በጣም ይሄ ነው የሚባል አይደለም። ይሄ ቆስላል፣ በግራም በቀኝ ይቆስላል እና መተኛት አልችልም። እንደገና በጀርባ አለተኛ። ይሄን ልጅ በወለድኩ በስድስት ወሬ ነው ሲኤስ ሰርጀሪ ነው የወለድኩት እና በጣም በጀርባዬ መተኛት አልችልም፣ ይከፈላል ጀርባዬ። በግራም አልችልም በቀኝም አልችልም። ከዛ እንደዛ ሆኜ የታመምኩኝ ሁለት ቦታ ሄድኩኝ። ኩላሊት ጠጠር ነው፣ አንድ ጊዜ ደግሞ ኢንፌክሽን ነው ተባለ። በቃ ደግሜ ይሄን ነገር መስማት አልፈልግም አልኩና ወዴትም አልሄድኩ፣ መድኃኒት ተጠቀምኩ፣ ምንም አልተሻለኝም። ከዛ መጣሁና የእግዚአብሔር ሰው ሲጸልይ ቴሌቪዥን ላይ ጅንጭኜ ጸለይኩኝ፣ ራይን ቀኝ እንዳሰስኩኝ። ከዛ ጀምሮ በሽታ የለብኝም። እንዳልኳችሁ ይሄን ልጅ በወለድኩ በስድስት ወሬ ነበር። አሁን ይሄ ልጅ ሁለት አመት ከሶስት ወሩ ነው። እንደገና ነፍሰ ጡር ነኝ፣ ሰባት ወር ሰላም ነኝ። አሁን ደው ስመጣ ከዲላ ዳይሬክት ከዲላ ነበር የመጣ ነው ወደ አዲስ አበባ ስንመጣና እንግዲህ ነፍሰ ጡር ሆኜ ምንም ሽንት ሳልሸና ፊንቴን ይዞኝ እንኳን ምንም ነገር መጥቼ እዚህ እስክሸና ምንም አልሆንኩም። ጤንነቴ ሙሉ ሰላም ነኝ ማለት ነው። ክብር ለእግዚአብሔር ይሁን።
ሌላ ደግሞ ይሆነልኝ ለመስቀል 3 ቀን እንደዚህ ሲቀራው ነው ባለቤቴ ከባድ መኪና ሹፌር ነውና ልክ 12 ሰዓት ላይ እየመጣው ነው ቢጃማና ፎጣ አዘጋጅልኝ ሻወር ወስዳለሁ ብሎኝ የጣበኩት ይያለ የመኪና አደጋ አጋጠመው ከዛ ደወለልኝና በጣም ተጨናንቆ ነበር ማታ ነው እንደገና በአል ነው ያለው ነገር ከባድ ነበር ጸልይልኝ በቃ እንደዚህ አደጋ አጋጥሞኛ ላይ እንደነገጥኩኝ በሰዓቱ 12 ሰዓት መጀመሪያ ደውሎልኝ ደዛ አለ ሁለተኛ ሲደውልልኝ 3 ሰዓት ተኩል ሆኗል ከምሽቱ ማለት ነው ከዛ የጣበኩት ያለ ደውሎ በጣም ተጨናንቋልና ጸልይልኝ አለኝ በሰዓቱ ጂፒኤስ ነና ልጄ ጂፒኤስ ያየን ነበር ከዛ ተነሳ አለቀስኩኝ በቃ በበዓል ብቻዬን ልሆን ነው ብዬ በጣም ተሰማኝ ከዛ እግዚአብሔር ይገስጽ ከፈዋልኩና ተነስቼ እግዚአብሔር ሰው የጸለየ ነበር ላንዲት ወጣት ልጅ ከዛ ከሱ ጋራ ተስማምቼ በቲቪ ጂንጥኜ በቃ እግዚአብሔር ይሄ ነገር በሽምግልና አልቆ ለምስክርነት እንድታበቃኝ በቃ በፊቱ እንደውም ረዝቻለሁ ፈውሴ ምናምን ማለት ነው ከአራት አመት በላይ እኔ አዲስ አበባ ሳልመጣ የነበረው ማለት ነውና በቃ ይሄ ለምስክርነት አብቃኝ ለዚህ የባለፈውንም መስክራለሁኝ ብዬ ከእግዚአብሔር ሰው ጋር ተስማምቼ በቴሌቪዥን ጂንጥኜ ጸለይኩኝ በጣም ከባድ ሁኔታ ነበር ወደ እስር ቤት ሄደው ነበር እና እሁድ ለታ ማለት መፈታት በማይችል ሰዓት እግዚአብሔር አስፈታው በእሁድ ቀን ክብር ለእግዚአብሔር ይሁን በሽምግልና አልቆ በእሁድ ቀን ተፈቶ ለሰኞ በዓል ደረሰ ማለት ነው በዓል አብራቹ አሳለፋችሁ አዎ ክብር ለኢየሱስ አሜን ሃሌሉያ አሜን ነይ ሆነልኝ ይህ ነው ክብር ለእግዚአብሔር ይሁን አንድ ማስቸግረው ነገር ይሄ ልጅ አሁንም ጀምሮ እየነሰረው ነው ከአመት ከስድስት ወሩ ጀምሮ ይነስረዋል ለዚህ ልጅ እንድትጸልይልኝ ነው ተባረክልኝ እግዚአብሔር ያክብር እንዳትወርጂ ከዛሬ በኋላ ይነስረው ሃሌሉያ በጌታ በኢየሱስ ክርስቶስ ነው ደኔ ታጋ በኢየሱስ ክርስቶስ ይሄንን የበሽታ እርግማን ጉልበት አሜን ከዚህ ደቂቃ ጀምሮ ከሱ ላይ ሰብረዋል አሜን ከበራንቱ ለጌታ አሜን ከዚህ በኋላ ይነሳው